ፈጣሪ ማን ነው? አባቴ። ያንቺ አባት ነው። ዝናሽ ማን ናት? ኦኬ። ወንድ ማገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያያ ዛሬ አንቺን ለብልጽግና ቀባሉ። ፎክሮ የመጣ ሰው ያለ እግዚአብሔር ሆይ ወይ ተናገረኝ ወይ ግደለኝ። ስጠቃ አታይም ወይ አይገድህም ወይ? ከዚህ ኑሮስ የቀረው ቢቀር ይሻላል ብላለች። ነይስቲ ነይስቲ ነይ ነይ ወደኔ። ኦ ኢየሱስ ክርስቶስ ጌታ ነው። ዛሬ ለአንድ ሰው እግዚአብሔር አምላክ ስሙ ይባረክ። ነይስቲ ነይ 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 እቴ እቴ እግዚአብሔር አምላክ አየሽ። አሜን። እግዚአብሔር ወይ ተናገረኝ ወይ ግደለኝ ወይ እንደዚህ ይለውጥ ብለሽ ነው የመጣሽው? አ እግዚአብሔር አምላክ ሰማ። ሰማይ ሰማ። ኢየሱስ የተባረከ ይሁን። ተነሽ እቴ። አንቺ ሰው ያለሽ ሰው እንደሌለው ወዴት ነው እግዚአብሔር ሰው የሚረዳሽ እንኳን የለም። ማለበል ምክንያቱም ተገፍተሻል። አንድ ሰው ከቤት ውስጥ ጀርባውን ሰጥቶ ሲወጣ ያለው ወዴት ነው እግዚአብሔር ሰው? አይ ቻታካራ ባዲያ የተከዳሽ ሰው ነሽ አንቺ። ወዴት ነው? ከዚህ የተነሳ መሮሻል። ወዴት እንደምትሄጂ ግራ ገብቶሻል። ምንድነው ቦታ አጣውት? እንደውም አሁን ራሱ ወዴት ማጥቼ እኔ ከክፍላ ጋር ነው የማጣውት። እግዚአብሔር ሰው ማላ አጣውት ትላን ወሬ ባለቤቴ ከጥቁር አንበሳ ታስዞኝ ማጠነ ከዛ ባንክ ቤት አወጣሁት። ብሩ 20,000 ብር ሰረቁኝ። ማየጃ አጣሁት። ሜድባት አጣሁት። እሱን ማወሰድባት አጣሁት። እግዚአብሔር ሰው የእግዚአብሔር መንፈስ እጆቻችሁን አንሱ። አሜን። እቴ ያንቺ ነገር አበቃ። አሜን። አሜን ትያለሽ? አሜን። እግዚአብሔር ሰው አሜን በይ። አሜን። ደቡብ አካባቢ ወደ ደቡብ አንድ ሴት አየው። መሰሉ የምትባል ሴት አየው። አለች አው አለች አለች አይደለም አለች መሰሎ ለአክስቴነ አክስቴነት ያንቺ አው አረጋጅ ወዩ ያንቺ አክስት ነች። አው ምን ሆና ነው ታዲያ እንደዚህ የሆነችው? አክስቴነት ምንም አልወለደችም። ምን አልሆነችም። ዝም ብላ ነው ቁጭ ያለችው። ግን አትወደኝም። ክፉ ነገር እኮ ከቅርብ ሰው በጣም ይከብዳል አይደለም ወይ? መሰሉ የደጋሚዎችን በደጅ ስትጠና ያለው ምክንያቱም የረገጥሽውን አፈር ዘግና ወስዳ ያለው። ከዛ ጊዜ ጀምሮ አንቺ ወገብና እግርሽ ተይዞ ነው ማየው። ከባድ ጨለማ በላይሽ ላይ አለ። እሱን ዛሬ አፍርስ ይለኛል ግን። አሜን። ይፍረስ። አሜን። አሜን። እግዚአብሔር ሰው አሜን አላልሽም? አሜን። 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 መሰሉ ደቡብ ላይ ያንቺን ዛሬ ትፈቻለሽ። አሜን ትያለሽ? አሜን። ፈይ ልቀቃ በኢየሱስ ክርስቶስም። እግርሽ ተፈታ፣ ወገብሽ ተፈታ፣ ነፃ ነሽ። ደስ ይበልሽ። አንድ ሰው ለጌታ ክብር አሜን ለምን አይልም? የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።